ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? የሚያዝያ 7 ቀን 2013 ዓ.ም ምረት ለተረቡ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋና ዜናዎቻችንን እንጥቁማችሁ። ግብጽ ባለም 3ኛ አስፓላትን የጦር መሳሪያ ግዢ ፈጽማለች። ግብጽ ይህንን ሁሉ የጦር መሳሪያ ስትገዛም ዓለም አቀፉ ማህበረሰብም ሆነ የደህንነት ተቋማት ምንም ያሉት ነገር የለም። ይህን ጉዳይ በሚመለከት ዝርዝር መረጃም በዜና ዘገባችን ይዘናል። የቶኪዮች ምክር ቤት ነገ በጠቅላይ ሚኒስትር ጽፈት ቤት 11ኛ መደበኛ ስብሰባውን ያደርጋል ተብሏል። ፓርላማው በነገውለት ሁለት ወሳኝ ስራዎችን ይሰራል ተብሏል። እነዚህ ሁለት ጉዳዮች ምንድናቸው? በዜና ዘገባችን እንነግራችኋለን። የቀድሞው የሜቴክ ጉድ ዛሬ መውጣቱን ቀጥሏል። ቢጎተት አላልቅ ያለው የሜቴክ አሳፋሪ ተግባር 167 ማህበራትን ጉድ ሰርቷል ተብሏል። የሜቴክ ያልተነገረው ጉድ ምንድነው? ዜናችን ይዳሰዋል። ዛሬ ሁለት በኢትዮጵያ የጀግኖች አርበኞች ቀን ተከብሮ ውሏል። ይህንን ተከትሎም የተለያዩ አካላት መልእክት አስተላልፈዋል። አርበኞቹም በነጻ እንዲታከሙ መወሰኑ ተነግሯል። ክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ባሉን በማስመልከት ባስተላለፉት መልእክትም የወቅት የአባቶቻችንን ገድል እንድንደግመው ያስገደደን ነው ሲሉ ጠንከር ያለ ሐሳብ ሰንዝረዋል። ሙሉ ሐሳባቸውን በዜና ዝግባችን እንነግራችኋለን። ለትግራይ ህዝብ የተላከው ዘይትና ስንዴም የተበላሸና ጊዜው ያለፈበት ነው በሚል የሚሰራጨው መልእክት በማስመልከትም የኢትዮጵያ ቀይ መስቀል ማህበር መልስ ሰጥቷል። በዜናችን የምንዳስስ ይሆናል። ሌሎች ዜናዎችንም አካተን ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩም። ግብጽ በጦር ግዢም ከዓለም 3ኛው ሀገር ያደረጋትን 30 ዘመናዊ ተዋጊ ጀቶችን ከፈረንሳይ መግዛቷን አመነችም። ግብጽ ከሰሞኑም አዳዲሶቹን የፈረንሳይ ራፌላ ዘመናዊ ጀቶችን መግዛቷም ሲዘገብ ነበርም። የወጡት ዘገባዎች ላይ ምንም አስተያየት ሳይሰጡ የቆዩት የግብጽ መንግስት ባለስልጣናት ዛሬም በጦር መኮንኖቻቸው አማካኝነት ዘገባው ትክክል መሆኑን ማረጋገጫ ሰጥተዋል። ግብጽ የዛሬ 6 ዓመትም 24 ራፌላ ተዋጊ ጀቶችን ከፈረንሳይ ገዝታለች። ሁለቱ ሀገራት በተዋዋሉት መሰረትም ግብጽ 4 ቢሊዮን የሚደርሰውን የጀቶችን ዋጋም በ10 ዓመት ከፍላም ትጨርሳለች። የጦር መሳሪያ ሽያጭና ግዢን የሚያጠናው የስዊድን ዓለም አቀፍ የሰላም ምርምር ተቋም ባወጣው መረጃም ግብጽ ብዙ የጦር መሳሪያ በመግዛትም ከዓለም ሀገራት ሳውዲ አረቢያንና ህንድን ተከትላም 3ኛ ሀገር ናት። ግብጽ በቅርቡ የገዛችውና ያዘዘችው ጦር መሳሪያ ኮትሮም በ136 በመቶ ጨምሯል ሲል ዶቼ ቬለ ዘግቧል። የቀድሞ ሜቴክ የዳሴው ግድብ ደን ምንጣሩ ላይ የተሳተፉ 38 ማህበራትን ባለዕዳ አድርጓል ተባለ። በቀድሞ የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ በ2006 የታላቁ ዳሴ ግድብ ደን ምንጣሩ ስራ ለሰሩ 160 ጥቃቅንና አነስተኛ ማህበራት መክፈል ያለበትን ገንዘብ ሳይከፍል በተጭበረበረ ሰነድ 38 ማህበራትን ባለዕዳ እንዲሆኑ አድርጓል ሲሉ ማህበራቱም ለአዲስ ማለዳ ገልጸዋል። ሜቴክ በ2006 ከ160 ማህበራት ጋር ውል ገብቶ ያስመነጠረውን 56000 ሄክታር ደን ክፍያም በሁለት ዙር የከፈለ ሲሆን ደን ምንጣሮውን ካጠናቀቁ በኋላ 3ኛ ዙር ክፍያም እንዳልተከፈላቸው ማህበራቱም ተናግረዋል። ሜቴክ በወቅቱም ለ160 ማህበራት መክፈል የሚገባውን 340 ሚሊዮን ብር እንዳልከፈለ ተነግረዋል። 340 ሚሊዮን ብር ሊከፈላቸው ሲገባም ሜቴክ የገባውን ውል ብቻውን በማፍረስም 38 ማህበራትን የ31 ሚሊዮን ብር ባለዕዳ አድርጓል ተብሏል። ኢሳያስ አፈወርቄ የሁለት ቀን የሱዳን ጉብኝታቸውን በዛሬው ዕለት አጠናቀቁ። የኤርትራው ፕሬዝዳንት ትላንትና ለሁለት ቀን የሥራ ጉብኝት ከሀገሪቱ የውጭ ጉዳይ ሚኒስትርና ከአማካሪያቸው ጋር ሱዳን ካርቱም መግባታቸው ይታወቃል። የኤርትራው ፕሬዝዳንት ኢሳያስ አፈወርቄ ከሱዳን ባለስልጣናት ጋር በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ከስምምነት ላይ መድረሳቸውን ሱዳን ትሪቡን አስነብቧል። በሱዳንም በኤርትራም በኩል ከወጡት መግለጫዎች ለመረዳት እንደቻልነው የሀገራቱ ውይይትና ንግግር ትኩረት ያደረገው በሁለትዮሽ ግንኙነታቸው ላይ ነው። ፕሬዝዳንት ኢሳያስና አልቡርሃን ውይይት ያደረጉ ሲሆን የሱዳንና የኤርትራን ግንኙነት ለማጠናከር ከስምምነት ላይ ደርሷል ይላል ከሱዳን በኩል የወጣው መግለጫ። በኤርትራ ኢንፎርሜሽን ሚኒስትር በኩል በወጣው መግለጫ ሀገራቱም በፖለቲካው፣ በኢኮኖሚውም፣ በደህንነት፣ በወታደራዊው ሴክተር የሚሰሩትን ስራ ለማጠናከር ስለመስማማታቸው ገልጿል። ፕሬዝዳንቱ ኢሳያስ ከአልቡርሃን በተጨማሪም ከዶክተር አብደል ሐምዶክ ጋር በተናጠል የተወያዩ ሲሆን የቀጠናውም የኢኮኖሚ ውህደትም የፖለቲካ ጉዳዮችን ለመፍታት የሚያስችል መንገድ ያመቻቻል በሚል መስማማታቸውም ከሱዳን በኩል ተሰምቷል። በኤርትራ ኢንፎርሜሽን ሚኒስትር በኩል በቀጠናው ማዕቀፍ ውስጥ የኤርትራና የሱዳን የሁለትዮሽ ትስስር እንዲጠናከሩም በጥቂት በተጨባጭ በፕሮጀክቶች ላይ ለማተኮር መስማማታቸውን ይገልጻል። ፕሬዚዳንት ኢሳያስ ወደ ካርቱም ከመሄዳቸው ቀደም ብሎም ከካርቱም በርካታ ሪፖርቶች በኢትዮጵያና በሱዳን መካከል ያለውን ችግር ለመፍታት ያሸማግላሉ ሲባል የነበረ ቢሆንም እስካሁን በዚህ ጉዳይ ምንም የተባለ ነገር የለም።
የህዝብ ተወካዮች ምክር ቤት በነገው ዕለት ስብሰባ ያደርጋል ተብሎም ይጠበቃል። ፓርላማው በነገ ሚያዝያ 8 ስብሰባው ከመመለከታቸው ሁለት ነገሮች መካከል ባሳለፍነው ሳምንት መጨረሻም በሚኒስትሮች ምክር ቤት በሽብርተኝነት የተፈረጁትን ሁዋትና ሸኔን ነው። በሁለተኛ ጉዳዩም በውጭ ሀገር ስራ ስምሪት ላይ የተሻሻለውን አዋጅ ያጸድቃል ተብሎም ይጠበቃል። 13ኛው መደበኛ ስብሰባ ነገም በጠቅላይ ሚኒስትር ጽፈት ቤት የመሰብሰቢያ አዳራሽ እንደሚደረግ ምክር ቤቱ አስታውቋል። የዮክቱም የቀደሙ አባቶቻችንን ያርበኝነት ገደል እንድንደግም ያስገደደናል ሲሉም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያም ካለችበት አሁናዊ ሁኔታ አንጻር የአባቶቻችንን ያርበኝነት ወኔና ገደል አሁን በተነሱብን ጠላቶቻችን ላይ መድገም ግድ የሚልብን ወቅት ላይ እንገኛለን ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩም አቶ ደመቀ መኮንን ዛሬ የሚከበረውን 80ኛ ዓመት የ አርበኞች ቀንን ምክንያት በማድረግም የእንኳን አደረሳችሁ መልእክት አስተላልፈዋል። የኢትዮጵያ ውስጣዊ አንድነት መጠናከርም የክብራችን ምንጭና የኩራታችን ጥግ መሆኑን በውል መረዳት ይኖርብናል ያሉት አቶ ደመቀም በሁሉም የለውጥና የእድገት መስመሮችም እያበረን ኢትዮጵያን ማሻገር ይጠበቅብናል ብለዋል። አሁን የተገባበት ትግል ሀገር ለማፍረስና ሀገር ለማቆም በሚደክሙ ኃይላት መካከል የሚካሄድ በመሆኑ አፍራሽ ኃይሎች አቅምና ጊዜ እንዳይገዙም ትውልዱም ሀገርን በማዳን ተልዕኮ ውስጥ የአርበኝነት ሚናውን ሊወጣ ይገባል ብሏል። ከውስጥና ከውጭም በአገሪቱም የተደቀኑ ፈተናዎችም በድልና በስኬት ለመሻገር የውስጥ ልዩነቶች ወደ ኋላ ሳይጎትተው ሁሉም ኢትዮጵያዊም በአንድነትና በጋራ ሊቆም እንደሚገባም ገልጸዋል። ሁላችንም እንደምንገነዘበው እስካሁን አንድነታችን ጸንቶ በማበራችን በርካታ መሰናክሎችን ተሻግረናል ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩም በቀጣይ ህብረታችን ጠብቆ ትውልድና ሀገር በሚያሻግሩ ተግባራት ላይ እንድንረባረብ አደራ ለማለት ወዳለው በማለት መልእክት አስተላልፈዋል። አዲስ አበባ ከተማ አስተዳደር ለጀግኖች አርበኞች ንጹህ ህክምና እንዲሰጥ ወሰነ። የአዲስ አበባ ከተማ አስተዳደር ለጀግኖች አርበኞችም በከተማው አስተዳደር ስር ባለው የጤና ተቋማት በሙሉ ንጹህ ህክምና እንዲሰጥ መወሰኑን የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አስታውቀዋል። የከተማ አስተዳደሩ 80ኛው የኢትዮጵያ አርበኞች ቀንን ምክንያት በማድረግ ከንጹህ ህክምና አገልግሎቱን በተጨማሪም ጀግኖች አርበኞች ማህበር የጠየቀው መሬት እንዲሰጠው መወሰኑንም ምክትል ከንቲባ አስታውቀዋል። በባሉ ላይ ተገኝተው ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ጣሊያን ኢትዮጵያን ዳግም ለመውረር ጥረት ባደረገበት ጊዜ ጀግኖች አባቶችና እናቶች አይበገሬነታቸውን ያስመሰከሩበት ድል የሚታሰብበት በዓል ነው ብለዋል። ጣሊያን ኢትዮጵያውያንን በዘር በሃይማኖትና በአከባቢም የመከፋፈል ሴራ ተጠቅሞ ኃይላችንን በማሳነስ ድል ለማድረግ ሙከራ አድርጎ የነበረ ቢሆንም ጀግኖች አርበኞች የጠላትን ሴራ ቀድሞ በመረዳታቸው ውጥኑም ሊከሽፍ እንደቻለ ወይዘሮ አዳነች አስተውሰዋል። ጀግኖች አርበኞች ባደረጉት ማስተዋል የተሞላበት ትግል ትውልዱም አንገቱን ቀና አድርጎ የሚሄድበትም የሚኮራበት ሀገር እንዲኖር አድርጓል ነው ያሉትም። ኢትዮጵያውያን ከጀግኖች አርበኞች መማር ያለባቸው የጠላትን የመከፋፈል ሴራ በማስተዋልና አንድነትን በማጠናከር መሆኑንም ገልጿል ሲል ቢቢሲ ዘግቧል። ትግራይ የተላከው ስንዴና ዘይት ጊዜው ያለፈበት ነው እየተባለ የሚወራው ወሬም መሰረተ ቢስ ነው ሲል ቀይ መስቀል አስታወቀም። የኢትዮጵያም ቀይ መስቀል ማህበርም በግጭት ምክንያት ለተፈናቀሉ ግማሽ ሚሊዮን ገደማ ኢትዮጵያውያን ልዩ ልዩ ድጋፎችን እያደረገ መሆኑን አስታውቋል። ማህበሩም በመቀሌ ለሚገኙም ተፈናቃዮችም የመጠቀሚያ ጊዜያቸው ያለፈ ዘይትና ስንዴም አቅርቧል የሚለውን ወቀሳም መሰረተ ቢስ ነው ብሎታል። የኢትዮጵያም ቀይ መስቀል ማህበር በትግራይ፣ በአማራም፣ በቤኒሻንጉል ጉምዝና በደቡብ ክልሎች በልዩ ልዩ ግጭቶች ተጎጂ ለሆኑ ግማሽ ሚሊዮን ዜጎችም ልዩ ልዩ ድጋፍ ማድረጉን የማህበሩ ህዝብ ግንኙነት ዶክተር ሰለሞን አሊም ለቪኦኤ አስታውቋል። ከግጭት ጋር ባልተያዘም መደበኛ አገልግሎቱም ከ10 ሚሊዮን ገደማ ኢትዮጵያውያንን ተጠቃሚ እንደሚያደርግ የገለጹት ህዝብ ግንኙነቱም የግጭት ሰለባዎችን ግን ለሌሎች ጉዳዮች ይዟቸው የነበሩ በጀቶችን ሁሉም በማጠፍም ለመደገፍ ጥረት ማድረጉን ነው ዶክተር ሰለሞን የገለጹትም። ውድ የአንዳፍታ ሚዲያ ተከታታዮችም ለዕለታዊ ዜናዎቻችን ያዝናቸው መረጃዎች የሰማችኋቸውን ይመስሉ ነበር። ሰናይ ጊዜም።